የለውጥ መንግስት የቆላማ አካባቢዎችን የማልማት በተለይ ደግሞ በመስኖ ልማት ትኩረት እንዲያገኝ በሚያደርግ መልኩ እቅድ ይዞ ከጀመረ የባለፉት 4 ዓመታት ጉዞ ማየት ይቻላል። የግብርና ስራችንን በመስኖ ካልተደገፈ በስተቀር ደግሞ የምንፈልገውን ትራንስፎርሜሽን ማምጣት አያስችልም። እነዚህን የግብርና ስራዎች ለመደገፍ የተቀረጹ የመስኖ ልማት ስራዎች ብዙ ፕሮጀክቶች ተቀርጸው ወደ ስራ ገብተዋል። አንዳንዱ ብዙ ረጅም ዓመታትም ያስቆጠሩ ፕሮጀክቶች ናቸው። አንዳንዱ ደግሞ አዲስ የተጀመሩ ፕሮጀክቶች አሉ። እነዚህን በቅንጅት በመምራት በተሻለ አመራር በመስጠት የተጀመሩትን በማጠናቀቅ ለወደፊቱ ደግሞ አዳዲስም ለመጀመር በሚያስችል መልኩ ስራዎች ለመስራት እኔ እንደ አዲስ የሚኒስትር መስሪያ ቤቱ አመራር ከዚህ በፊት የተጀመሩትን በትኩረት አመራር በመስጠት ለማጠናቀቅ እንሰራለን። አዳዲስ መያዝ በሚያስችለን ጊዜ ደግሞ አዳዲስ እየጨመርን እንሄዳለን። ዋና ትኩረታችን ግን ቢያንስ የተጀመሩ ፕሮጀክቶች በተያዘላቸው በጀት በተቀመጠላቸው ጊዜ መጠናቀቅ እንዲችሉና ቶሎ ወደ ልማት እንዲቀየሩ የሚያደርግ የለውጥ ስራ ላይ ትኩረት አድርገን በዚህ ሰዓት እየሰራ እንገኛለን። የመስኖ ልማት ስራ ቤዚካሊ ለማህበረሰቡ ጥቅም ላይ የሚውል ነው። ለማህበረሰቡ ጥቅም ላይ የሚውል ማለት መስኖ ግድብ ቢሰራና ኢንፍራስትራክቸሩ ቢዘረጋ የሚዘራውም የሚያርሰውም የዛ አካባቢ ማህበረሰብ ነው። ፕሮጀክቱ የማህበረሰቡ ፕሮጀክት ነው የሚሆነው ማለት ነው። አብዛኛው ስራ በዚህ መስሪያ ቤት ያለው የፕሮጀክት ስራ ስለሆነ እነዚህ ፕሮጀክቶችን ለማጠናቀቅ የክልል አስተዳደሮችን በባለቤትነት መንፈስ ፕሮጀክቶችን እንዲያግዙ በጋራ እንድንሰራ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።